ከሁለት አመታት በላይ በትግራይ ህዝብ ላይ የጆንሳይድ ወንጀል እየፈጸሙ የሚገኙት የአማራ ታጣቂ ኃይሎች አሁንም በምዕራብ ትግራይ ህዝብ ላይ የዘር ማጽዳትና ማንነትን የማስቀየር ወንጀል አጠናክረው ቀጥለውበታል ከወልቃይትና አካባቢው የሚወጡ መረጃዎች እንደሚያመላክቱት እነዚህ የጁንሳይድ ኃይሎች በምዕራብ ትግራይ የተለያዩ ወረዳዎች የሚገኙትን ሁሉንም ህዝቦችና የመንግስት ተቋማት ማውደማቸው መዝረፋቸውና ማቃጠላቸው ሳይበቃ አሁንም በአንድ በኩል በሐሰት ትርክት በፈጠሩት ምዕራብ ትግራይን ለመውሰድ ነባሩንና ባለርሱ ትግራዋይን በመንቀል የራሳቸው የሚሏቸውን ሰዎች ህገወጥ መንገድ እያሰፈሩ በሚገኙበት ሁኔታ ሁኔታ በሌላ መልኩ በአካባቢው የሚገኘው የወልቃይት ስኳር ፋብሪካ ከውድመት የተረፈውን የፋብሪካውን ንብረት እየዘረፉት ነው ና ልምዓት ትካል ብፍላይ ምስናይ ስኳር ፋብሪካ ተተሃይዙ ስቡቅ ደረጃ በት ዝነበረ ዓብዪ ፕሮጀክት ናይ ፌዴራል እዩ ሕዚ ግን በቶ ናይ ተከባቢ ሽሞኛታት ይስራቅ ይጓሓል የወልቃይ ስኳር ፋብሪካ በጥሩ ሁኔታ ላይ ደርሶ የነበረ የፌዴራል የልማት ተቋም ነው አሁን ግን አካባቢውን በወረሩት አካላት እየተዘረፈ ነው በተለይ ከውድመቱ የተረፉ የኮንስትራክሽን እቃዎች ለግል ጥቅማቸው እየጫኑ እየሸጡት እየሸጡትን ያሉት ይህ ንብረት የፌዴራል በመሆኑ ሊከታተለው ይገባል የሚል አስተያየት አለኝ አማከል ናይ ሽቆር ፕሮጀክት ሕምብርቲ ከተማ ክርከብ ስለ ዝኮነት ኣብቲ ከባ ዝነበረ ናይ ህዝቢ ትግራይን ናይ ኮንስትራክሽን ካልኦት ፕሮጀክትታት ስለዝነበሩ ብሉ ማይጋባ የስኳር ፋብሪካ ፕሮጀክት በሚካሄድበት የምትገኝ ከተማ በመሆኗ በአካባቢው የነበረ የትግራይ ህዝብ ንብረትና የተለያዩ ፕሮጀክት ንብረት በወራሪዎቹ በመዘረፍ ለግል ጥቅማቸው አያዋሉ ነው እዛ ለሚኖር ህዝብ ብቻ ሳይሆን ለሀገሪቷ የሚጠቅሙ ተቋማት ናቸው ይህንን ድርጊትም አግባብ ስላልሆነ የሚመለከተው አካል እንዲያስቆመው የራሳችን የሚሏቸውን ሰዎች በህገወጥ መንገድ እያሰፈሩ በሚገኙበት ሁኔታ በሌላ መልኩ በአካባቢው የሚገኘው የወልቃይት ስኳር ፋብሪካ ከውድመት የተረፈውን የፋብሪካውን ንብረት እየዘረፉት ነው ህዝቡን በማሸበር ማንነቱ እንዲቀይር አሊያም አካባቢውን ለቆ እንዲወጣ እንዲሁም የተለያዩ ግፎችን በመፈጸም የዘር ማጥፋትና ዘርን የማጽዳት ወንጀሎች በመፈጸም የአካባቢውን ዲሞግራፊ ለመቀየር እየታተሩ የሚገኙት የአማራ ታጣቂ ኃይሎች ስኳር ፋብሪካው በቅርብ ርቀት ላይ የምትገኘው የማይጋባ ከተማ ላይ የአማራ ተወላጆችን ለማስፈር ና ቤቶችን ለመቀማት እየተዘጋጁ መሆናቸውም ስማቸው እንዳይጠቀስ የጠየቁን አካላት ከስፍራው መረጃዎችን አድርሰውናል ገበርትን ሀይልታት አምሐራ ዞዋ ምዕራብ ዝርከብን እዚ ተስፋፊ ኃይሎች አብዛኛው የምዕራብ ትግራይ አካባቢዎች በወረራ ይዘውታል አሁን በአዲስ መልክ የተለያዩ ሴራዎች አቅደው ከወለጋ የተባረሩ እና የጎጃም ተወላጆች ወደ ምዕራብ ትግራይ በማጓጓዝ እያሰፈሯቸው ነው የዚህ ማሳያ በማይጋባ ከተማ የትግራዋ የሆኑ ቤቶች በማጥናት ከተለያዩ የአማራ ክልል የመጡትን ለማስፈር በዚህ ሁለት ቀናት ጀምረዋል እስካሁን አምስት ብሎክ ለይተው ለማስፈር ተዘጋጅቷል ለሚመጡ የአማራ ተወላጆች ስንቅ የሚሆንም በአስገዳጅ አዋጡ እያሉ እያስገደዱን ነው በዋናነት ግን ዋሚ ግጭት እንዲኖርና በተደረሰው የሰላም ስምምነት ህዝቡ መፍትሄ እንዳያገኝ ሆን ብለው አየሰሩ መሆናቸውን ነው የሚያስረዳን ለዚህም ነው ለሚመለከቱ አካል መረጃ እንዲደርሰው ነው። ስለሆነም የሰላም ስምምነቱን ለማደናቀፍ እየታተሩ ያሉት የአማራ ታጣቂ ኃይሎች በምዕራብ ትግራይ ያደረሱት ያለውን ሰቆቃ ጨምሮ የልማት ተቋማትን ማውደምና ዝርፊያ ለማስቆም የፌዴራል መንግስት አፋጣኝ እርምጃ ሊወስድ ይገባል ይላሉ አስተያየት ሰጪዎቹ ንኩሉ ሽግራትና ክፈትሕ ዝኽእል ሰላም ዶ ሁሉም ችግሮቻችን ሊፈታ የሚችለው የተደረሰው የሰላም ሰላም ስምምነት በሙሉነት መተግበር ነው የማይመለከታቸው በአካባቢ ያሉ ኃይሎች ወደ ቦታቸው እንዲመለሱ መደረግ አለበት የተበታተነ ቤተሰብም ለማገናኘት የተፈናቀለው ወገናችን ወደ ቀየው መመለስ አለበት ለዚህም ፌዴራል መንግስት በትኩረት ማየት አለበት ሰዎች እየገደሉ እያንግላቱ የፌዴራል ተቋማት እየዘረፉ ዝም ብሎ የሚያይበት ምክንያት ሊኖር አይገባም የትግራይ ጊዜው አስተዳደሪውን የዓለም ማህበረሰብም በሰላማውያን ዜጎች ላይ እየደረሰ ያለው ችግር ከባድ በመሆኑ ይህንን ለመፍታት የየራሳቸው ድርሻ መወጣት አለባቸው መሰረት መሆን ያለበት በተደረሰው የሰላም ስምምነት ወራሪዎቹ ከትግራይ መሬት ጠቅልለው እንዲወጡ ቢደረግ ይህንንም የፌዴራል መንግስት ሀላፊነት ነው ስለዚህ ሆን ብለው እያሴሩት ያለው ወንጀል መሆኑን የፌዴራል መንግስት ስለሚያውቀው በአስቸኳይ ሊያስወጣቸው ይገባል የትግራይ ጊዜ አስተዳደርም ከሚመለከታቸው አካላት ጋር በመወያየት መፍትሄ እንዲያስቀምጥና ለዚህ የሚመጥን መግለጫ ማውጣት አለበት የሚል ጥሪ እናቀርባለን